የከበረ ሰላምታችን ለሁላችሁም ይድረሳችሁ። ወንድማችን፣ የትግል አጋራችን፣ ጠበቃችን፣ ታማኛችን፣ ኩራታችን በሆነው ወንደሰን መኮንን ህልፈት የተሰማንን ጥልቅ ሐዘን ለባለቤቱ፣ ለልጆቹ፣ ለወዳጅ ዘመዶቹ በቃላት ለመግለጽ በእጅጉ አስቸጋሪ ነው። ልብን የሚመረምረው ፈጣሪ ያውቀዋል ከማለት ውጭ ምን ማለት ይቻል ይሆን? እንዲያው ግን አንድ ነገር ብቻ እንበል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማይቀረው ዳግም ምጽአቱ ጊዜ ለእያንዳንዳችን የሚያቀርበው ጥያቄ እንዳለ በምድር ላይ ሥጋ ለብሶ በተመላለሰበት ዘመኑ አስተምሮናል። ታምሜ ጠይቃችሁኛል ወይ? ርቦኝ አብልታችሁኛል ወይ? ጠምቶኝ አጠጥታችሁኛል ወይ? ታምሜ ጠይቃችሁኛል ወይ? ታስሬ ጠይቃችሁኛል ወይ? ብዬ ጠይቃችኋለሁ ብሎናል። የት አግኝተን ነው ይህን ሁሉ የምናደርግልህ የምትሉኝ ከሆነ ለአንዱ ምስኪን ያደረጋችሁት ለእኔ እንዳደረጋችሁት ነው ብዬ እመልስላችኋለሁ ብሎናል። አዎ እንላችኋለን። ወንዴ ለብዙ ምስኪኖች ሲደርስ እናውቀዋለን። ከጉልበተኞች ጋር ሳይሆን ጉልበት ከሌላቸው ጋር፣ ድምፅ ካላቸው ጋር ሳይሆን ድምፅ ከሌላቸው ጋር፣ ከአሳሪዎች ጋር ሳይሆን ከታሳሪዎች ጋር፣ ከገፊዎች ጋር ሳይሆን ከተገፊዎች ጋር፣ ከገዳዮች ጋር ሳይሆን ከተገዳዮች ጋር፣ ከጠገቡት ጋር ሳይሆን ከተራቡት ጋር፣ በቤተ መንግስት ካሉት ጋር ሳይሆን በእስር ቤት ጋር ካሉት ቆሞ እናውቀዋለን። ወንዴ በጌታ ፊት የሚመልሰውን ስንቅ ይዟል። ይህ ተስፋ ይሰጠናል። ይህ ልባችንን በሐሴት ይሞላዋል። ወዳጅ ዘመዶቹ ይሄንን በጥብቅ እንድታስቡ አደራ እንላችኋለን። በዚህም ሳቢያ ምርር ብላችሁ አትዘኑ። እናንተም እኛም የምናዝነው ወንዴን ገና በአግባቡ ሳንጠግበው በመለየቱ ብቻ ነው። ከዚህ አኳያ የመጨረሻውን የዘላለም ሕይወት የመውረስ ተስፋ ስላለው ልበ ሙሉ ስለሆንን ልባችን በሐሴት ልባችን በተስፋ ሊሞላ ይገባል እንላለን። ወንድማችን ወንደሰን ነፍሱን በአጸደ ገነት ጌታ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ እንዲያኖርልን ከልብ እንመኛለን። አመሰግናለሁ። እስክንድር ነጋ ነኝ ከትግል ሜዳ።